ሀበሻን ዛሬ አንድ ቦታ ልወስዳችሁ ፈልጋለሁ ብሎ ነበር። ስራ የለውም ፋይን ብለን አንድ መርከብ ነገር ነው ውሃ ዳር እዛ መዝናኛ መናፈሻ ቦታ ነው አለኝ። so let's go. They have their own spot. Yeah, because you know one of the Russian. የደከመኝ ድካም ላይክ ቀን ሙሉ ነው እዛ መርከቡ ላይ የዋል ነው። and actually ጥሩ ቀን ነበር because መርከቡ የኩዊን ኤልዛቤት ይሄ recently ሞተችዋ and ዛሬ እንግዲህ ኮሮኔሽን ቀን ነበር። ይሄ ፕሪንስ ቻርልስ ዛሬ ንጉስ ሆነ። ስለዚህ the perfect place to be, right? It was literally the perfect moment. እዛ ብሪቲሽ ሰዎች ብቻ ነበሩ እንግዲህ ሁሉም ይሄን ቀን እያከበሩ ነበር እሱ ንጉስ መሆኑን በስክሪን ላይ ስናይ። ከዛ ምሳ በልተን እዛ ጥሩ ቀን ነበር። ግን ልጆቹን እናሳርፋለን ብለን ነው ያሰብነው፣ ግን ምንም ረፍት አላገኘም። Good morning. ዛሬ ቀን አርብ ነው and ትምህርት ቤት እየወሰድናቸው ነው። ዛሬ መንፍንትን አለው coronation day. It's actually tomorrow, but yeah, there's no school tomorrow. እንትን እዛ የብሪቲሽ ስኩል ነው የሚሄደው እንግዲህ እና እዛ ኢንግላንድ አሁን አንድ አመት ሆነ መሰለኝ እንትኑ ንጉስ ማለት ንግስቷ ሞታ አሁን ቻርልስ ነው ንጉስ። ስለዚህ አንድ አመት ስለሆነ ያከብሩታል I guess. ስለዚህ እንትን እንደ ንጉስ ለብሶ ዛሬ ትምህርት ቤት መሄድ ተፈቀደ። so that's what they're gonna do. ምን እንደማይከብሩ አላውቅም to be honest. ይሄ የነሱ ሀገር celebration ነው፣ እኛ ጋር የለም እንደዚህ አይነት። yeah we have King's Day. Yeah. እኛ የንጉሱን ልደት ነው። But that's the birthday of the king. That's the birthday, yeah. This is not the birthday, this is the inauguration basically. Yeah. So that's the plan. And Mali has a normal school day in pink. Zwemmen. Ben je ook zwemmen? Ja. Bye. ልጆቹ ከነዝሪን ጋር የዋና ቦታ ሊሄዱ ነው። ስፕላሽ ሴንተር፣ ስፕላሽ ፕላዛ፣ ስፕላሽ ባር እዚህ እዛ ከውሃ ጋር የሚጫወቱበት ቦታ ዱባይ ሂልስ ሊሄዱ ነው። So we have some time to go shopping. Shopping? የምግብ shopping. It's just groceries. Grocery shopping. Yeah, it's not very exciting. It could be. Could be very exciting, yeah. Depending on what you're gonna buy. Definitely. Exciting groceries. And you want coffee because you're tired. I need coffee. It's 2:30 Ghana? I know. 2:30 Ghana? Yeah. I thought it was like 5. No, it's not. Ah, okay. So we have time. Oh my god. And does he usually ይሮጣል ዛሬ ግን አልሮጠብኝም. Maybe it's because Memphi was home early. Anyway, Yeah, of course. I just requested my visa. Visa in ለኢትዮጵያ አሁን ጨረስኩኝ ከትላንት ወዲያ and before that እየሰራ አልነበረም። finally ሰራ። አሁን ኦንላይን አፕሊኬሽኑን ሞላው። So የኢትዮጵያ trip is settled. ረምኮ ሲመለስ እኔ ሄዳለሁ ማለት ነው። Yes. I'm going on Sunday. You are going Sunday. I'm going next Sunday. And I have a
crazy busy week ahead of me. Crazy busy. It's always crazy busy, but when I call you, you always pick up. Of course, I always pick up when my wife calls. Obviously. I make time for that. Hello, አሁን እዚህ ቁጭ ብዬ ጥሩ ቀን ነበር by the way. ጠዋት ከረምኮ ጋር ቁርስ በልተን and ቁርስ እንብላ ብዬው just as a surprise ግን ቀጠሮ አለኝ ምናምን ብሎ ሲያስቸግረኝ whatever ብዬ ወደ ቤት and ልጆቹ ፓርክ ሄዶ just enjoy ሲያደርጉ እኛም just it was a good day አለ አይደል ፖዚቲቭ ቀኖች ዛሬ አንዱ ነበር እንደዚህ አይነት ፖዚቲቭ ቀን okay I have a call 8 ሰዓት ማታ ነው and call አለኝ ከpublicist ጋር ያቺ publicist እየሰራችልኝ ነው አዲስ ኢንተርቪው ለሚቀጥለው ሳምንት ስኬጁል አድርገናል so በጣም ቶሎ ነው የምትሰራ ግን ይሄ publicist ያቺን አስወጣታለሁ ሳይሆን just extra ፈልጋለሁ ይሄ more specialized ነው በጥቁሮች ኮሚዩኒቲ አሜሪካ ውስጥ እና I think ለኔ አሜሪካን ማርኬት ገባለሁ ካልኩኝ ጥቁሮቹ ጋር ነው መግባት ያለብኝ ለምን የኔ ስቶሪ ከነሱ ጋር ጥቁሮች ወይንም ላቲኖስ ጋር መሆን አለበት ለምን ከኔ ጋር ይገናኛል ስቶሪያቸው and ብዙ ጊዜ ያለፉት ነገር ስለሆነ እኛም ያየነው ነገር ስለሆነ ለማርኬቲንግ it's much better ማንነቴ ከነሱ ጋር ኮኔክት ያደርጋል ማለት ነው አፍሪካዊ ስለሆንኩኝ ሳይሆን just ያለፍኩት ነገር እና የምናገረው ነገር እነሱ ይረዱኛል so ይሄ ልጅ ያግዘኛል ማለት ነው በዚህ hopefully ገና ልንተዋወቅ ነው ወንድ ነው for the first time so ወንድ ከሆነ ትንሽ ለየት ነገር እምቢል ያመጣል ብዬ ነው የማስበው I don't know we'll see ግን አሁን ፕላን እሱ ነው and ርቦኛል so in the meantime ምናልባት ምግብ አስመጣለሁ things on your social media, let's talk about these things. Let's make sure, again, that you're getting the message across in a way that makes sense, or that is not just... Good morning. Yes, still morning. By the way. Yeah, still morning. 8 minutes left. Yeah. Correct. Still morning, 8 minutes left. Usual Saturday morning. ጠዋት ተነስተን just relax አደረግን እንግዲህ ልጆቹ especially ማሊ ሌሊት በደንብ አልተኛችም እንግዲህ ትላንት was a busy day ሙሉ ቀን ትምህርት ቤት ሄዳ እንግዲህ ሙሉ ሳምንትም and ከዛ በኋላ ማታ ሊሆን ሲል እዛ ውሃ ፓርክ ሄዳ በጣም ደከማት እንጂስ በእንቅልፏ ስትጫው ወይም ስታለቅስ ነበር ስለዚህ ረምኮን አስወጥቼ ካልጋ እሷ እኔ ጋር ተኛች ረምኮ የእሷ አልጋ ተኛ ግን ሳቅፋት ያው ይሻላታል I think ህልም ነው በህልም ምክንያት መተኛት አልቻለች I don't know ግን እንደዚህ ትንሽ ስታርፍ ዛሬ ለሊት ደግሞ ይሻላታል ፕላን ለዛሬ አሁን ሻርጃ እየሄድን ነው and packet ማድረስ ነገር አለኝ it's funny because ከዚህ በፊት ብያለሁ የህንድ ማርኬት like market እዛ ላይ የህንድ ሀገር እቃይን ለመሸጥ እየሞከርኩኝ ነው እና ለማስገባት እየሞከርኩኝ ነው ግን መጀመሪያ ስም ነው የሚሰራ ስም brand building ከመሸጥ በፊት መጀመሪያ ብራንድ ነው የሚሰራ ማለት አሁን ሄጄ እዛ ይሄን ግዙ ብላችሁ ለምንድን ነው የሚገዙት so ስም መስራት ያስፈልጋል ማን ነው ሙሉ ማለት ምንድነው ለምንድን ነው የምትገዙት ስትለብሱ ምን አይነት ፊሊንግ ነው የምታገኙት ምናምን እየተባለ ሼር ይደረጋል እና እንግዲህ እዚህ ዱባይ ውስጥ ማአት ህንዶች አሉ so ማአት ኢንፍሉዌንሰርም አለ እና እነዚህ ኢንፍሉዌንሰር እንግዲህ ያው ከ1 ቢሊዮን በላይ almost 1 ቢሊዮን ተኩል ህንዶች ስላሉ የነሱ ፎሎዊንግም በጣም ትልቅ ነው የነሱ ታዋቂ ዘፋኞች አክተሮችም በጣም ትልቅ ናቸው like በጣም most followed ሰዎች ናቸው ለምን ያው ፖፑሌሽኑ ትልቅ ነው ግን እዚህ አንዳንድ ኢንፍሉዌንሰሮች አግኝቼ ልብሴን መልበስ የሚችሉ እና ቀስ በቀስ እንደዚህ በፓኪስታን እና በህንድ ማርኬት ውስጥ መግባት ሞክራለሁ ሰዓት አለ ዛሬ ነገ የሚባል ነገር አይደለም የሚቀጥለው አመት የሚባል ነገርም አይደለም ቀስ በቀስ ሰዓት አለ
ይሄ ስትራቴጂ ነው። ሶ እዛ ፓኬቱን ወስጄ ከዛም በኋላ ቻን ይመጣል። ቻን ዛሬ አንድ ቦታ ልወስዳችሁ ፈልጋለሁ ብሎ ነበር። ስራ የለውም ፋይን ብለን አንድ መርከብ ነገር ነው ውሃ ዳር እዛ መዝናኛ መናፈሻ ቦታ ነው አለኝ። ሶ ሌትስ ጎ and that's it። ዛሬ ልጆቹ ገንዘባቸውን ይዞ ወጥተዋል። መንፊ ይሄ ቅርሱ ስለወጣ ያገኘው ገንዘብ መኪና ገዛለሁ ብለዋል። እስቲ ሰዓት ካለ ማታ እሱንም እናደርጋለን። and that's the plan. Is it? Yes. What you said? What you were saying? What you were saying? What you were saying. That's a translation from Dutch. What you were saying. Hey, Bombas. It's funny, I think. It's not. No, okay, whatever. Hey, Mev. They have their own spot. Yeah, because you know one of the Russian oligarchs who had the biggest grocery I know his personal chef, yeah. His food. You didn't bring? This is your boat. Some werken. Hier werkt schon? Ja. Dat is eten. Jullie neus hebben, Mev. I'll show you the down there. Like 5,000 for all the ship. I was like dying. I walked 24 hours. No sleep, nothing. See the captain of this one? ዋው የደከመኝ ድካም ላይክ ቀኑን ሙሉ ነው እዛ መርከቡ ላይ የዋል ነው። and actually ጥሩ ቀን ነበር because መርከቡ የኩዊን ኤሊዛቤት ይሄ ሪሰንትሊ የሞተችዋ መርከብ መጨረሻው መርከብ እሷ የከፈተችው ነው የሮያል ፋሚሊ ነው። Royal family, yeah. Oh. and ዛሬ እንግዲህ ኮሮኔሽን ቀን ነበር። ይሄ ፕሪንስ ቻርልስ ዛሬ ንጉስ ሆነ። ስለዚህ the perfect place to be, right? It was literally the perfect moment. እዛ ብሪቲሽ ሰዎች ብቻ ነበሩ እንግዲህ ሁሉም ይሄን ቀን እያከበሩ ነበር እሱ ንጉስ መሆኑን በስክሪን ላይ ስናይ። ከዛ ምሳ በልተን እዛ መርከቡ ላይ መርከቡን አሳየን። ቻን እዛ ሰርቶ ነበር ከዚህ በፊት እኔ was just ቀኑ ሙሉ እዛ ነው ያልነው። ካሜራውን ይዞ ለፎቶ የኛን ፎቶ ሲያነሳ ነበር። and ሱቅም አልሄድንም ከዛ በኋላ so it was really ጥሩ ቀን ነበር። ግን ልጆቹን እናሳርፋለን ብለን ነው ያሰብነው፣ ግን ምንም ረፍት አላገኙም። እንደውም ሞር ደከማቸው። Where are you going? Going out. Where? Party. Are you going to party? Bye, bye. so ልጆቹን ጀስት አሁን አስተኛን እና ራት አዝዤ እኔም ጀስት እስከዛ ድረስ እታጠባለሁ and just you know just ሪላክስ አደርጋለሁ።
በጊዜ አልጋ ውስጥ ተኛለሁ። ስራዬን በሙሉ ጨርሻለሁ። so that's fine. ቤት ውስጥ ሲቀዘቅዘኝ መውጣት ይሻላል። አሁን ሙቀት ስለጀመረ ውጪው it's nice temperature. Good morning. ዛሬ ቀን እሁድ ነው and ዛሬ ኪሎዬን ልመዝን ብዬ ሚዛን ላይ ወጣው and it's funny ምንም like last trimester አሁን ሁለተኛ ትሪሜስተር ነኝ። የመጀመሪያው ትሪሜስተር ላይ መጨረሻ ላይ ኪሎዬን መዝኜ ነበር። ይሄ እንግዲህ አሁን ግማሽ ላይ ነኝ by the way exactly 20 ሳምንት። ግን ያለፈው ጊዜ ስመዝን 81 ኪሎ ነበርኩኝ። እንደውም 81.5 አሁን ደግሞ 81.23 ስለዚህ ምንም ኪሎ አልጨመርኩም ማለት ነው በዚህ እርግዝና እስካሁን ድረስ so that's good እስካሁን ድረስ ደህና ነኝ። ምግብ ብዙም አልቆጣጠርም ግን እንደፈለኩኝ ነው የምበላ እና እስካሁን ምንም አልጨመርኩም so that's good የኔ ኤክስፒሪየንስ እስካሁን ድረስ it's good just አመጋገብ ነው እንጂ የሚቸግረኝ ብዙ ነገር ስበላ ያስቀምጠኛል ወይም ሆዴን ያሳመመኛል ለትንሽ ጊዜ ግን ከዛ ውጪ ምንም ይሄ ነው የምል ነገር የለም so that's good. Sorry by the way I look like a mess. Well ቀኑ አለፈ። ረምኮን እንትን ወስደን ምንድነው ኤርፖርት ወስደን አሁን እኛ ተመለስን። ከዛ በፊት by the way ሌላ የሙሉ ልብስ እነዚህ ይህን ፓኪስታን ኢንፍሉዌንሰርስ ያልኳችሁ አንድ ሌላ ነበረች እዚህ መሪና የምትኖር እዛ እቃውን አድርሼ ከዛ ረምኮን ወደ ኤርፖርት ወሰድን and basically that's it. ከዛም በኋላ ክሬሳ ትመጣለች ብዬ ነበር ትላንት ግን ክሬሳ አሞኛል ብላ ሜሴጅ ልካልኝ ጠዋት እና እሷ ከመጣች እኔ እወጣለሁ ብዬ ነበር ያሰብኩኝ። ሸዊት የምትባል ሸዊት ማቃት ከድሮ እናቴ ቤት እየኖርኩኝ እዛ ኔዘርላንድ ተዋውቀን አበሻ ናት and some diaspora ናት እና ተዋውቀን actually ከዛን ጊዜ በኋላ አላየኋትም ግን ኦንላይን እስካሁን እንገናኝ ነበር። እዚህ ዱባይ ነኝና ኢትዮጵያ ሬስቶራንት ለወስዳት ነበር ዱከም ግን አልሆነም። እንግዲህ ክሪስታል አልመጣችም። እኔም እውነት ለመናገር በጣም ደክሞኛል so I'm happy እውነት happy ነኝ እዚህ መቀመጤ ቤት መቀመጤ እና ልጆቹም እንግዲህ ትላንት አላረፉም። አሁን ፋይናሊ ትንሽ ረፍት አገኙ። መንፊ ግን በጣም ቅር ብሎታል። ረምኮ እንደገና መሄዱ እንዴት እንደገና ትሄዳለህ ብሎ ሁሉ ሲቆጣው ነበር እና ሲያለቅስ ነበር እዛ ኤርፖርት so and funny thing አሁን ረምኮ ሲመለስ እኔ ሄዳለሁ so it's not ideal ከልጅ ጋር ይሄ ነው እንግዲህ አሁን እየገባው መጣ መንፊ እና ሀሳቡን ሼር ማድረግ እና መናገር ለመደ so አንዳንድ ጊዜ ይከብዳል ግን ፓፓ የት እንደሚሄድ ያውቃለን just እኔም ካንተ ጋር ሄጄ ክፍሉ ሰራለሁ ክፍሌ ውስጥ ቁጭ ብዬ ሰራለሁ ይሏል but it's fine እሱ በሰላም ሄደ anyway እኛ እዚህ ነን መሽተዋል ትንሽ ራት በልቶ በጊዜ ማስተኛቸዋለሁ because ነገ ኖርማል ሳምንት ነው ለነሱ ትምህርት ቤት ይሄዳሉ everything normal እና እኔም በጊዜ አልጋ ውስጥ ተኝቼ
ዛሬ የኮርስ ላይክ እንደ ማስተር ክላስ ለማዘጋጀት እያሰብኩኝ ነው እና ኮርስ ምናምን ነገር ኦንላይን ገና ሞር ነግራቸዋለሁ። ስለዚህ ግን አይዲያ ለመጻፍ እያዘጋጀው ነው። ይሄን ወይንም አዘጋጅቻለሁ ልበል እና የኔ አሜሪካን ፒአር ናት አርጊ ያለችኝ ሰው እና በሱ አግዝሻለሁ አለች። ሰው ስራዋም ነው ባይ ዘ ወይ ታይዱ ማንፊመንት አንተ ኤትቶ Papa.